ሰላም ሰላም ሞቅ ደመቅ ሸብረቅ አድርገን እሁድን በኢቢኤስ ጀምረናል እንደተለመደው አዎ እንደምን አላችሁ ነው ዛሬ ምንድን ነው አለባበስ እያየው ነው አዎ ክላስ ፕላስ ይባላል ያለባበስ ስታይል አለባበስ ተጣላለ ይባላል ሲስተር ኢዝ ኢንተርናሽናል ሞዴል ቢፎር ኤንድ ቻዘር ታንክ ዩ ሳምንቱ እንዴት አለፈ እንዴት አለፈ ሙላይ በጣም በደስታ ነው ማውራት የፈለኩት ለምን እንደሆነ እንግዲህ በጣም ሙቀት አለ ከባድ ሙቀት ነው ተቋቋም እስከሚያቅተኝ ዝናብም ሲዘንብ ወበቅ ነገር አለውና አየሩ በጣም ተቀይሮብኛል አዎ ብዙዎቻችን የተቀየረብን ይመስለኛል በጣም ሙቀት አለ ቀንቀን በተለይ በቃ ለመስራት ሁሉ የምትቸገርበት ወቅት ነውና ምን እንደሆነ ወደ በኋላ ባለሙያ እንደምመጣ ተብሎ በጣም ሙቀት ሲበዛ ወደ ጅቡቲ መሄድ ወደ ድሬዳዋ መሄድ እንደዚህ ያገሮች ማሳለፍ ደሞ ጥሩ ነው አረ ይሄ ከማን አይነት ሰው ቢመጣ መከር ነው ከሚትሮሎጂ ሰዎች ነው አይ መንደርደሬ ነው እንደው ዑነታው ውስጣችሁ የሆነ ነገር ይያለ የሰው ልጅ የሚፈጥራቸው ነገሮች ዑነት አስመስሎ ሲያወራ እንዴት ነው እንዴኛው ዑነታችን እንግዲህ ቆም ማለት አዎ ድሬዳዋ ጅቡቲ ጅሲ ልጅ ሙቀት ምትሳሰለ ምን ታቀልሽ ስተሪ ሷምኝ ነው እንደበግ ዶክተር ለታይ ነው ገባሽ አይደል ታንክ ዩ ስተር አዎ ዑነት ይመቅዲ እንደዚህ ማስሆነ የመቅዲስ ሳምንት እንዴት ነበር ሳምንታችን ጥሩ ነበር እንዳለችው ላይ በጣም ሙቀት አለ መንገድ መጨናነቅ አለ መንገድ እየተሰራ ስለሆነ ረጅም ሰዓት መንገድ ላይ መቆም የተለመደ ሆኗል ፕላስ ሙቀት ብለሽ ጀምሪ ሙቀቱም አለ ግን ደግሞ ወደ ክረምቱ እየተጠጋን ስለሆነ ጥሩ ነው ቀዝቀዝ የሚለን ወቅት እየመጣ ነው ስለዚህ ወለታችሁም ነገር ምን አስተዋወሰ ይመስላችሁ በወለታችሁ ሁለት ሰዎች አስተዋወሳችሁኝ ሁለት ሰዎች ይከራከሩና አንድን ሰው ለመጠየቅ ወደሱ ሄዳሉና ሁለቱም በምን እንዳነሱትና ማን እንዳሸከማቸው አይታወቅ አንደኛው የሚያዘው ድንጋይ በጣም ትልቅ ነው ያኛው የሚያዘው በጣም ትልቅ ነውና አፈጠው ተጠጉት እና ደንግጦ አቤት ምናም ነገር ስላጭ አሁን እንደዚህ ፀሐይ እንዳለ ስንት ሰዓት ነው እስቲ ሰዓቱን ንገረን አሉት እንዴት ነው መሽቷል አልመሸም ይሏል አንደኛው ከዛ በዚህም በኩል ደግሞ ቀን ነው አይደለም እስቲ ሰዓቱን ንገረኝ ምናም ሲል ሁለቱም የሚያዙ ድንጋይ በጣም ያስፈራል ከእንደገና ደግሞ ለአንደኛው ከመሰከረ አንደኛው ይገለዋል ስለዚህ አጣብቂኝ ውስጥ ነው ያለው ይቅርታ እዚህ ሰፈር አይደለም የዚህን ሰፈር ያየሩ ሁኔታ አላቀው ያየሩ ሁኔታውን አላቀው እዚህ ሰፈር አይደለም ማለትቸውና አንዳንድ ጊዜ እውነትን መናገር አይሻልም ግን ከዚህ ሁሉ ያው እውነት ያወጣናል በምንም መንገድ ቢሆንና አለማችን ላይ በጣም ውሸታም ሰዎች እየበዙ ስለመጡ አሁን እነት የሚናገሩ ሰዎች በጣም ይጣላሉ ይሄንን በተለያየ መንገድ ያየ ነው ይመስለኛልና ያሳስበኛል የእነት እንዴት ነው ግን አንዳንድ ጊዜ ተላምደናቸው ብዙ ነገሮችን ውሸት መሆናቸውን እኛ ራሳችን ረስተናቸው እነት መስለውን አብረውን እየኖሩ ያሉ እነት ውሸቶች አሉ በጣም ብዙ ናቸው ከመብዛታቸው የተነሳ እውነት የቱ ጋ ነው የሚለው ጥያቄ ምልክት ውስጥ ገብቷል ብዬ ነው ማስበው እንደውም አንተ ያነሳኸው ቀል አንዱ ማሳያ ነው ዳንኤል ትክክል አዎ ብዙሃኑ ተስማምቶ እውነት የሆነን ነገር ሐሰት ነው ሲል ወይም ደግሞ ሐሰተኛ ነገሮች በበዙ ቁጥር እውነተኛ የሆኑ ሰዎች ዋጋ ይከፍላሉ ወይም እውነተኛ የሆኑ ሰዎች ይጠላሉ እውነተኛ መሆናቸው ሳይሆን ዋጋ የሚያስከፍላቸው ብዙሃኑ ተስማምቶ ሐሰት ለሆነበት ነገር ስለ እውነት መቆማቸው ዋጋ እንዲከፍሉ ያደርጋቸዋልና ለምን ስንል እውነት በጣም ቀጭናት ጠባብናት በጣም ቀጥተኛ መንገድ ናት ብዙዎች ወደ ቀጥተኛው መንገድ መግባት እኔንም ጨምሮ ስለሚከብደን ሰፊውንና ሐሰተኛው መንገድ እንመርጣለን ግን የሚገርመው መምረጣችንና ሐሰተኛው መንገድ ላይ መቆማችን ብቻ ሳይሆን እውነት ላይ የቆሙትን ሰዎች ደግሞ እንዴት እንጣላቸው እንዴት እናግላቸው እንዴት እንጥራቸው እንዴት ቆፍረን እንቅበራቸው እንላለን ግን እውነት አትጠፋም ረጅም ጊዜ ቢፈጅም መውጣቱ አይቀርም ትክክል አሁን ባለንበት ሁኔታ እንደውም ጊዜውም ፈቅዶ ይሁን ምን ይሁን አላቅም የሶሻል ሚዲያ ጊዜ ሆኗል በአብዛኛው ማለት ይቻላል ውሸት ላይ ያተኮረ ነው የተለያዩ ሰዎች ደግሞ በውሸት የታጠሩ ናቸው እና በአንድ ወቅት እንደውም አንድ ወደ አይምሮ የመጣች ነገር ጽፌ ዝም ብዬ ለጠፍኳት ነበረች እና ምን ትላለች የሰው ልጅ እውነትን ነፍሱ ከስጋው እንደተለየች ሬሳ አፈር ምሶ ሊቀብራት የሚመኛት ቢሆንም እውነት ግን ሁሌም ከመቃብር በላይ የምትኖር ሁሌም የምታብብ ናት
እና ሞተች ተቀበረች ስሏት ኡነት ሁልጊዜ የምትነሳ ሁልጊዜም አብባ ደግሞ ህይወት ዘርታ ምታንጸባርቅናትና ብዙዋኑ ማለት ይቻላል ያቺን ኡነት ለመደበቅ ሲል እሚሮጥበት መንገድ አለ። ሰው ሊገል ይችላል፣ የሆነ ክፋት ሊሰራ ይችላል፣ ብዙ ነገር ጥረት ያደርጋል ያቺን ኡነት ደብቆ ውሸትን ለማቆም ለማንገስ ይጥራልና ነገሮች ደግሞ በጣም አልፈው ታሪክ ተቀይሮ ጊዜ አልፎ ኡነት ሁልጊዜም እንዳበበችና እንደቆመች ነው የምትሆነው። ብዙ ሰዎች ብዙ ሸታሞች ሲበዙ ኡነት እየጠፋሽ ትሄዳለሽ። ለምን እነዛ ለኡነት የቆሙ ሰዎች ወጥተው እንዳይናገሩ እናረጋቸዋለን። ይሄ መሬት አለ እንበል እዚህ ተቀመጥንበት ምንጣፍ ደግሞ አለ። ይሄ ምንጣፍ ክብ ነው አይደል? ሁላችንም ምንስማማበት ነው። መቅዲና ዳኒ አላችሁ እዚህ ጋር ተቀምጣችሁ፣ አይ ይሄ ምንጣፍ ክብ ነው፣ ይሄ ምንጣፍ አራት ማዕዘን ነው ብትሉኝ እውነቱን አውቀዋለሁ። ክብ ነው፣ የሚታይ ነው፣ በደንብ ግልጽ ነው። ግን ሁለታችሁም ከሆናችሁ ግን እኔ ብቻዬን ብል ምናልባት ላልሰማ እችላለሁ፣ ተቀባይነት ላላገኝ እችላለሁ፣ በእናንተ እይታ ውስጥ ደግሞ ልክ ላልሆን እችላለሁ ብሎ ከመቆጠብ ነው ሰዎች እውነትን ደፍሮ መናገር የሚያቆሙት። በእውነት ውስጥ ዋጋ መክፈል ሊኖር ይችላል። ምን ያህሎቻችን ዋጋ መክፈል እንፈልጋለን? እኔ ለምናገረው እውነት፣ እኔ ለምሰራው እውነት፣ እኔ ለማረገው እውነት ኃላፊነት አለብኝ። የማንነት ጥያቄ ነው። ቫሊዩ ማድረግ ራስን እውነት እንድንናገር ያደርገናል። የራሳችንን ዋጋ ስናቅ፣ የራሳችንን ማንነት በደንብ አድርገን ስንሰራ ለእውነት እንቆማለን ብዬ ነው የማስበው። ብዙ ሰዎች ማለት መሰረቱ ነው ብዬ አምናለሁ። ሁላችንም እውነት ፈጣሪ ነው አይደለ? ስለዚህ እውነትን መሰረት ያደረጉ ነገሮች ሁልጊዜ ልክ ናቸው። ከእውነቱ በወጣን ቁጥር ተስማምተን እንኳን እውነት ብናደርጋቸው ሐሰተኛ የሆኑ ነገሮችን መጨረሻቸው በጣም ከባድ ነው። እውነት መውጣት ሲጀምር ዳኒ እንዳልከው ማበብ ብቻ ሳይሆን ሐሰተኛውን ነገር የምታጋለጥበት መንገድ እውነት ከባድ ነው። ምክንያቱም ብዙዎቻችን አዳፍነናት ወይም እውነቱን ቀብረን ወይም እውነቱን ሸፍነን በእውነት ውስጥ ሳይሆን በሐሰት ውስጥ ተከልለን ስለምንኖር እውነት መናገር ስትጀምር ብዙ ነገሮች ከኛ አቅም በላይ ዋጋ ያስከፍሉናል። እና እውነት ራሷ ወጥታ ብዙ ዋጋ ከምንከፍል ብንለማመደውስ? ዛሬ ብንለማመድ። ተፈጥሮ እውነት ናት ይላሉ ሁሉም አባቶቻችንም። ምክንያቱም ልጆች ሁሌ ሲፈጠሩ አይታችሁ ከሆነ ስናሳድጋቸው እውነተኞች ናቸው። አንዳንድ ጊዜ እኔ ልጄ እንለዋለሁ የለችም በል ስልክ አንስተህ እንዲበል ስለው በፍጹም እኔ የምለውን ነገር አያደርግም። የሚናገረው እውነት ነው። እንደውም አንዳንዴ ምን ይላሉ እናቴ ቤት ውስጥ ሆና የለውም በል ብላኛለች። ልጆች እንደዛ ናቸው። የለውም በል ብላለች። የለውም በል ብላኛለች። እውነትን ይዘው ነው የሚፈጠሩት። እውነትን ይዘው ነው። ስለዚህ ከእውነት እየወጣን በሄድን ቁጥር ምን ችግር አለው? አሁን ብዙዎቻችን የምንለው ሁላችንም ምን ችግር አለ? ሁሉም ሰው እየዋሸ ነው። ሁሉም ሰው እየሰረቀ ነው። ሁሉም ሰው እያመነዘረ ነው። ሁሉም ሰው ስህተት ውስጥ እያለ ነው። ሁላችንም አንድ ሆነናል እና ኧረ ሞኝ ነህ እንደ እውነተኛ የምትሆነው የሚሉ ድምፆች ይበዛሉ በዙሪያ። ዋጋ ለምን እከፍላለሁ? እሱ እንደዚህ እያለ እየዋሸ እየኖረ ከሆነ እኔ ዋጋ ለምን እከፍላለሁ? ሞኝ ነኝ እንዴ? ነው ሞኝ ነኝ። ሞኝ ነኝ ወይ? እኛ የሚገርመው ለምን እንደሆነ አላውቅም። እኔንም ጨምሮ የነገራችን መነሻ ሐሰት ነው። ምንም እኮ ላንጠቀምበት ነው። ሰዎች ሲጠይቁን አንድን ነገር ልክ እንደ ነጭና እንደ ጥቁር እውነቱን ይሄ እንደዚህ ነው ብለን አንናገርም። የሚቀለን ሐሰት ነው፣ የሚቀለን ውሸት ነው። ግን ለባህሪያችን የተስማማው እውነት ነውና ሐሰት ውስጥ ምንም አይነት ክብር የለም፣ ጊዜያዊ ነው። እና ቤታችን ስንሄድ እንቅልፍ ማጣቱ እንዳልነው መኖር ትርጉም ማጣት ሁሉ ሞልቶ ተርፎ ግን መራት ሁሉም ያምር ሆኖ ግን ባዶ መሆን እንጀምራለን። እና ከጊዜ በኋላ እኔን የጠቀመኝ መለማመድ ለምን ሐሰተኛ እንሆናለን? ዳኒ እንዳልከው ለምን ዋሻለሁ? እውነቱን ተናግሮ የመሸበት ማደር እውነተኛ ሆኜ ካለሁበትም እንዲህ እንዲህ አይነት ችግር አለብኝ፣ የምኖረው ህይወት እንዲህ እንዲህ ነው፣ እኔ እንዲህ ነኝ ብለን የኛ የሆኑ እውነተኛ ሰዎች አብረውን ይከተሉ። የኛ ያልሆነ በሐሰት የመጣ ሰልፍና አብሮ ጭብጨባ ግን ባዶ ነው። ስለዚህ ከጊዜ በኋላ ባዶም ቢሆን ብቸኝነትም ቢሆን እውነተኛ መሆንን እየተለማመድኩ መጥቻለሁ። ግን ተለማምጄው ነው እንጂ በፊት ሐሰቱ ነበረ የሚቀለኝ ለራሴ። ማው በአብዛኛው አይታችሁ ከሆነ በትዳርም ህይወት ሊሆን ይችላል፣ በተለያየ መልኩ እውነትን የሚናገሩ ሰዎች ወይም በእውነት መኖር የሚፈልጉ እንደ ጅል ይቆጠራሉ። ገብቶሻል? በቃ ራሱን አጎንብሶ ራሱን ሰጥቶ ምናምን ሲኖር እንደውም ከናባባሉ በእጅ ያዙት ወርቅ ይባላል። እና እንደ ብልጥ የሚታየው ያልሆነ ነገር ሲያደርግ የሚታየው ደግሞ የተሻለ ህይወት ምንም ሰላም ኮሽታ የሌለበት ህይወትን ደግሞ ሲኖር እናያለን። እና
ምርጫችን አንዳንዴ የተኛው ይሆናል መስዋዕትነት ቢያስከፍል ዑነታው ነው መሆን ያለበት ዑነት ውስጥ ነፃነት አለ እኮ አይደል ዑነት ውስጥ መረጋጋት አለ እኮ ዑነት ውስጥ እኮ ብዙ የታዩ ነገሮች አሉ በጣም ደስ የሚል ሰላም ከሰዎች ማናገኘው ለራሳችን ብቻ ምን መልሰው ከራሳችን ምን እናመጣው ውሸት ሲጀመር ምን ያረጋል መሰለ ካልኩሌሽን ውስጥ ይከታል እንዲ ካልኩይ ነገ ደግሞ ያቺኛው መጀመሪያ ውሸት ውሸታለች አትመዘዛለች ወደ ኋላ ደግሞ ስንመለስ እሷ እንዴት ነው ማስተካከላት እሷን እንዴት ነው መሰራ ስንጨምረው ይረሳና ውሸት እንደሆነ እኮ መጀመሪያ የተነሳለን ነገር ዑነት ተመስሎን ተቀብለነው እንኖራለን ያ ደግሞ በጊዜው በሰዓቱ ባይሆንም እየቆየ ግን ዋጋ ያስከፍለናል በጣም የዑነት አጥር ሲደፈር ብዙ ነገሮች አብረው ይሸረሸራሉ ይባላል ትክክል የሆነው ነገር መጣስ ሲጀምር ሌሎቹን ነገሮች ለማድረግ በጣም ደፋር ነው የምትሆነው ውሸትን መዋሸት ስትጀምር ውሸቱን ለማስተረክ ስትል ትገድላለ ውሸቱን የሚያቆብህን ሰዎች እንዳያቁ ለማድረግ ስትል ሐሰተኛ ንግግሮችን ትናገራለህ ልክ እንደ በሮች ብናዩ አንዱ በር ከተከፈተ ሌባ መግባቱ አይቀርም 10ው በር 9ው በር ቢዘጋ አንዱ በር ክፍት ከሆነ በዛ በኩል ይገባልና ልክ እንደ ሹራብ ዳንቴል ድሮ ሰፍታችሁ ተቀላችሁ እናቶቻችንም ይሰፋሉኛ ምን ሞክራለ ውሎ አንድ ናት ያቺ ክር መሳብ ስትጀምር በሙሉ ይተረተራል ያማረው ነገር ማለት ነውና ዑነትን እንደዛ ነው የሚሉት ያቺ የዑነት ክር መበጠስ ስትጀምር የህይወታችንን ዙሪያ በሙሉ ለመበተን በጣም ጥቂት ደቂቃዎች ይበልጣሉ ብዙ ሰዎች ዑነትን የሚፈልጉ ይመስለኛል በዚህ ዘመን በተለይ ማናኔ ዑነትን ያወቁት ዑነቱን በትክክል ያዩት እኛ سنቀርብ ዛ ቦታ ላይ ሐሰተኛ سنሆንባቸው በረከቶቻችንን ሹመቶቻችንን ክብሮቻችንን ራሳችን ያዋረድን ነው ምን ሄደውና ለራሳችን ዑነተኛ መሆን ለራሳችን ይቅርታ ማድረግ ከዛ ደግሞ ለሌሎችም ሰዎች ዑነተኛ መሆን መጀመር መቻል አለብን በትዳራችን በትምህርት ቤት በልጆቻችን ዑነቱን ተናግሮ የመሸበት ማደር ትክክለኛ አባባል ከዛሬ ይጀምራል ዑነት ራሳችን ላይ ስንሰራ ልጆቻችን ላይ እንሰራለን እንዳልኩት አካባቢያችን ላይ እንሰራለን ከዛኛ ለዑነት ሞር የተገለጠን ሰዎች ደግሞ ስንሆን አካባቢያችን መጡ ሰዎችም ደግሞ የዑነት ሰዎች እየሆኑ ይዳሉ አቋም ሊኖረን ይገባል አቋም ማለት አሁን በህይወታችን ውስጥ ስንኖር አንዳንድ ሰዎች ቲፎዞ ይፈልጋሉ አንቺ ግን በዑነት የጸናሽ ኮንሽ የቆምሽ ኮንሽ ብቻሽን መራመድ ትችያለሽ ዑነት አንቺ ጋር ስካለች ድረስ ወዳጆችሽ ራሱ ሊታጠፉ ይችላሉ የራስ የምትያቸው ሰዎች ራሱ በውሸት የሆነ ነገር ሊሆኑ ይችላሉ ስለዚህ በአቋምሽ ጸንተሽ መራመድ ሐሰት የሆነ ነገር እንደ ዑነት መቀበል ሲጀምር የአንድ ሀገር ወይም የአንድ ማህበረሰብ ውድቀት ነው ይባላል ሐሰት ዋጋ አስከፍሎናል ሐሰት ብዙ ነፍሶችን ነጥቆናል ወይም ደግሞ ተስማምተን ወደ ልቦናችን ሳንቆም የወሰናቸው ቅጽበታዊ ውሳኔዎች ዋጋ አስከፍሎናል ስለዚህ ወደ ዑነት መምጣት አለብን ለዑነት ህይወት እስካለን ድረስ ነፍሳችን እስካለ ድረስ አረፈደም ዑነተኛ ሰዎች መሆን መጀመር መቻል አለብን ዑነት ፈጣሪ ነው ሁላችንም ዑነት ላይ ስንቆም ኃይል ይኖረናልና ከዛሬ ጀምሮ እንጀምር ዑነተኛ ሰዎች ደግሞ ዝም አትበሉ አትደበቁ ሐሰተኛ የሆኑን ሰዎች እነሱ ለመጣላ ንሂድ ዑነተኛ ሰዎችን እናበርታቸው እንግፋቸው ፍለፊት ወጥተው ስለ ዑነት መስዋዕትነትን ይክፈሉ ጥቂቶች ቢሆኑም ግን ጥቂቶች ያሻግሩናል ብዬ አምናለሁኝና ትልቅ ሐሳብ ነው ሉላ ያነሳሽ በጣም ነፃን ታውጣናለች ዑነት በአንድነት ለመኖር በዑነት ጸንተን እንቆይ ነው ብዙ ሰዎች እናንተ ታወራላችሁ ማን ሆናችሁ ነው እኛም ያወራን ማርበታለን የተማር ነው እንደዚህ ስንል እናንተ ስንል ሶስቱ ጣት ወለኛ እንደሆነ እናቃለንና እንለወጥ ነው ወደ ሽልማት እናልፋለን አሁን እንሸልማለን እንደውላለን እና ፈንዳለን መጀመሪያ እና ፈንዳ አበዩ ልንሮጣ አፈንድበን እና ፈንዳ እሺ ንቁጠር 1 2 3 ሁይ ፈሻመት በእና ራፋ ካኪ ዘራ ታታታታ ዘይን በዚሁ እንደውል ትግስት አቤ ሃሎ አቤ ደህና ዋላችሁ እንዴት ዋላችሁ? እሁድ እንዴት ያለፈ ነው? ምን ደውለው ከእሁድን በኢቢኤስ ነው። አዎ እኮቹ ድምጣችሁን ራስ ለይቻለሁ። እሺ እሺ። ደናለሽ ማን እንበል? ደብሬ ይባላል። ደብሬ ከየት ነው? ከሸዋሮቢት። ሸዋሮቢት። ሸዋሮቢት። እንዴት ናችሁ? ሸዋሮቢት። እግዚአብሔር መገናኛ እንዴት ናችሁ? ደና ነን። ሙቀቱ እንዴት ነው ሸዋሮቢት? አሪፍ ነው። ሞቅ እንዳለ ነው? ሞቅ ደመቅ ሸብረቅ ብሏል አዎ ደስ ይላል በጣም ተከታታያለሽ ሁድን በኢቢኤስ አዎ ሁሌ ሁሌ አንድም ቀን አያመልጠኝም ወደ ባለፈው ሳምንት ጥያቄያችን እናልፋለን ምን ነበር መልሱ
ቡታጅራ ነበረ። ቡታጅራ በስለውበት በትክክል በትክክል ሸዋሮ ቤት ከቡታጅራ ነበረ። ግን መልሱን በትክክል ስለውበት ቤት ነው የሄድነው ነበረ። ሉላዬ ቡታጅራ ደርሰሽ መተሻል። በትክክል ተመልሷል። መልካም እድል ይሁንልሽ። እሺ አንድ ሁለት ሶስት ይሄ የሚጮህብኝ በአንድ ጆሬ እንዴ! በጣም አሪፍ በጣም አሪፍ በጣም አሪፍ ነው። ቤት ውስጥ ምንድን ነው ያስፈለገው ነገር? ሁሉም ያስፈልጋል። የቤት እቃ ብቻ ይሁን አይደለ? ምንም ይሁን ችግር የለውም። ምንም ይሁን ምስጋና ይሁን ብላለች እሷ። ግን በቃ እንግዲህ ምጣድ የደረሰች እንኳን ደስ አለሽ። የሚያምር ምጣድ ደርሶሻል። ከዚህ በኋላ እንጀራ መጋገር ነው በቃ። እናመሰግናለን፣ እንወዳችኋለን። እንኳን ደስ አላችሁ። ሸዋሮ ቤቶችን ሰላም በይልን። መልካም ቀን። መልካም ውድ መልካም ውድ። አሁን ደግሞ ለሚቀጥለው ሳምንት አንድ ጥያቄ እንጠይቃለን። ባሳለፍነው ሳምንት በባለ ትዳሮች ሰዓት ማንና ማን ነበር የቀረቡት? መልሱ ደግሞ ለማጓጓት ለማጓጓት እስቲ ለማጓጓት ለሚቀጥለው ሳምንት ምን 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 አሪፍ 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 ዋትስአፕ ዳንዬ በዋትሳፕ አይዟችሁ። ለሚቀጥለው ሳምንት አይደለም ከዚህም በላይ ነው መልሱ። እሁዳችንን ሞቅ ደመቅ ሸብረቅ አድርገን ጀምረናል። አብራችሁን ዋሉ።